አቶ ኤርሚያስ መሳፍንት ይባላል። ባለትዳርና የአራት ልጆች አባት ነው። የኑሮን ውጣውረድ በእርሱ አንደበት እንዲገለጽ ተተን ጥንካሬዎቹ ላይ ለማተኮር ወደድን። በአዲስ አበባ ከተማ ተወልዶ ማደጉን በነበረን ቆይታ አጫውቶናል። ጥንካሬውን ከብዙ የህይወት ተሞክሮ የተገኘ መሆኑን በአንደበቱ መስክሯል። አዋጭን ምርኩዝ በማድረግ የዛሬ 7 ዓመት ህብረት ስራ ማህበሩን በአባልነት በመቀላቀል የተጀመረው የስኬት ጉዞ በህብረት ስራ ማህበሩ ቆጥቦ ከአንድም 3 ጊዜ እንዲብድር አስችሎታል። የወሰዳቸውን ብድሮች በአጭር ጊዜው ሰርቶ በመክፈል ለአራተኛ ዙር ብድር በሂደት ላይ መሆኑን በልበ ሙሉነት ተናግሯል። አዋጭ አሁን ላይ የሀብት ባለቤት ለመሆን እንዳስቻለውና ለብዙዎች አርአያ በመሆን ብዙዎችን ስኬታማ ማድረግ ያስቻለ አባል በመሆኑ ለስኬት ማህደር እንግዳችን አድርገን ጋብዘንላችኋል። ሙሉ ታሪኩ እንድትከታተሉ እነሆኛም ጋብዝ ናችሁ። ስሜ ኤርሚያስ መሳፍንት እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ከተማ ውስጥ ነው። ከአንደኛ እስከ ስምንተኛ ክፍል ህብረት ፍሬ መጀመሪያ ደረጃ ትምህርት ቤት ተምሬያለሁ። ከ9ኛ እስከ 12ኛ ክፍል ተፈሪ መኮንን ነው የተማርኩት። ባለትዳርና የአራት ልጆች አባት ነኝ። ወደ አዋጭ ከመምጣቴ ከ2009 ዓ ም በፊት በተለያዩ የስራ ዘርፎች ተሰማርቼ ነበር። የወተት ላሞች ነበሩኝ። በመሀል ስራ የተበላሸና ወተቶቹ ተሸጡና ስጋ ቤት ከፈትን። ያ ስጋ ቤት የባቡር ስራ ሲመጣ መኖሪያ ቤቱንና የኔን የስጋ ቤት ለሁለት ከፈለው። መኖሪያ ቤቱ በቀኝ በኩል ቀረ፣ እኔ ለብቻዬ በግራ በኩል ቀረው። ስራው ተበላሸብኝ፣ ኪሰራ ላይ ወደኩኝ። ኪሰራ ላይ ስወድቅ ወደ ቅጥር ስራ ገባሁኝ። በሹፍርና ስራ ተቀጥሬ ለአምስት አመት መርካቶ ውስጥ ሞጅግ የሚባል ድርጅት ውስጥ ሰራ ነበረ። እዛ እየሰራው እህቴ አዋጭን አስተዋወቀችኝና ከሰባት አመት በፊት በ2009 ዓ.ም አዋጭ ላይ ተመዘገብኩኝና ቁጠባ ጀመርኩኝ። ቁጠባ እየቆጠብኩ ለመጀመሪያ ጊዜ 25 ሺህ ብር ቆጥቤ 100 ሺህ ብር ተበደርኩ። የ100 ሺህ ብር ታሪክ ያስቃል። አሁን አዋጭን እንደ ራሴ እንዳየው እንደወደው ልቤን እንድጥልበት ያደረገኝ የዚህ የ100 ሺህ ብር ብድር መበላሸት ነው። መበላሸት ማለት በአዋጭ ምክንያት አይደለም የተበላሸው። አንድ ካምፓኒ መጣ፣ በሚዲያ ላይ አስተዋወቀ። 30% ቆጥቡና መኪና ልስጣችሁ አለን። 102 ነን በወቅቱ፣ ሚዲያ ላይ ሁሉ ቀርበናል። ያኔ እያንዳንዳችን 173273 ብር ከቆጠብን በኋላ 73 ሺህ ብሩን ከቤተሰብና ከተለያየ ከጓደኞች ያሟላው፣ 100 ሺህ ብሩን ካዋጭ ወስጄ ያንን 30% ቆጠብኩኝ። በመሀል ከእያንዳንዳችን ላይ ገንዘቡን ከሰበሰበ በኋላ ድርጅቱ ጠፋ፣ ሌላ ኪሳራ ሆነ። እንደገና ሰርቼ አዋጭ ላይ ያለኝን እዳ ከፈልኩኝ። ግን አዋጭ ተቋም ስለሆነ እንደ ግለሰብ ስላልሆነ ልባችንን የምንጥልበት የምናርፍበት የምንተማመንበት ተቋም ስለሆነ እንደገና ቁጠባዬን ጨምሬ አሳድጌ 400 ሺህ ብር ተበድርኩ ከአዋጭ ለሁለተኛ ጊዜ። 400 ሺህ ብር ተበድሬ ኮምፓክት መኪና ገዝቼ ራይድ መስራት ጀመርኩኝ። አንድ አመት ያህል በእሷ መኪና እንደተገለገልኩ መኪናዋን እሷን ሸጥኩኝና እንደገና ለሶስተኛ ጊዜ ከአዋጭ 200 ሺህ ብር ወስጄ ከተሸጠችው መኪና ላይ ጨምሬ በ800 ሺህ ብር ይችን አሁን ያስኳትን መኪና ገዛው። በዚች መኪና እየሰራውኝ ትራንስፖርት ስራ ነው የምሰራው። እዳዬን በሁለት አመት ውስጥ አምስት አመት እንድከፍል የተሰጠኝን እዳ በሁለት አመት ውስጥ ከፍዬ መልሻለሁ። በተጨማሪ እንደገና አሁን 750 ሺህ ብር ቆጥቤ 3 ሚሊዮን ብር ለቤት መግዣ ፕሮሰስ አድርጌ ብድሩን ለመውሰድ እየተጠባበቅኩ እገኛለሁ። ስሜ ካንቺ ወዲያ መሳፍንት ይባላል። የአዋጭ ለረጅም ጊዜ አባል ነኝ። ኤርሚያስ መሳፍንትም ወንድሜና ያው የአዋጭ ሜምበር እንዲሆን ያደረግኩት እኔ ነኝ። ኤርሚ በተፈጥሮ በጣም ታታሪና ትጉ ሰው ስለሆነ ከአዋጭ ብዙ ማግኘት ብዙ መጠቀም ይችላል በሚለው ነበር ሀሳቡን ያቀረብኩለት። እሱም ፈቃደኛ ሆኖ ተመዝግቧል። ከዚህ በፊት በተለያየ ስራ ላይ ይሰራ ነበር፣ የተለያየ ነገሮችን ያደርግ ነበር። ከአዋጭ ግን ብር ተበድሮ መኪና ገዝቶ ራይድ ላይ ይሰራል። እሱም ብድር ደግሞ መልሶ አሁን ደግሞ ቤት ለመግዛት የራሱን ቤት ለመግዛት ከአዋጭ ሌላ ብድር ወስዷል። በተፈጥሮ በጣም ታታሪና ትጉ ስለሆነ ያለበትን ብድር እስኪመልስ ድረስ የሚተኛ ሰው አይደለም። ብድሮቹን ቶሎ መልሶ ሌላ ነገርን በማሰብ ደግሞ ወደዛ ነገር ማደግ የሚፈልግ ሰው ስለሆነ ለዛ ነው ኤርሚንም ይህን ሀሳብ አቅርቤለት የአዋጭ አባል ሆኖ ከአዋጭ በጣም ተጠቃሚ ሆነው።
ኤርሚ ማለት እግዚአብሔርን የሚፈራ በጣም ታታሪ ልጅ ነው። በጣም ብዙ ስራዎችን ይሰራል። ራሱን ከትንሽ ደረጃ ያነሳ ወደ ትልቅ ደረጃ የሚያደርስ ነው። በጣም ትጉህ ነው። ስራን አይነቅም። ማንኛውንም ስራ የሚሰራ ልጅ ነው። ስለዚህ ስራዎችን ሲሰራ አላማ አለው። የራሱ የህይወት አላማ፣ የራሱ ግብ አለው እና አይ ቲንክ ይሄኛውን ብድር ተበድሮ ትክክለኛ ነገር እስኪያደርግበት ድረስ እንደገና ደግሞ ብድሩን እስኪመልስና ወደ እንትን እስኪል ድረስ የሚተኛ ሰው አይደለም። ነገሮቹን ፍጻሜ ሲያደርስ ነው እረፍት የሚያገኘውና ትልቁ ኳሊቲ የምለው እሱ ነው። ብድር ተበድሮ ብድሩን በአግባቡ ነው የሚመልሰው። ያን ብቻ አይደለም፣ እንደውም ከሚገባው ጊዜ ፈጥኖ ነው ሁሉ የሚመልሰው። ምክንያቱም በደንብ እየሰራ ነገሮችን እየተካና የስራውን እያከናወነ ነው የሚሄደውና ይሄኛው ትልቁ ኳሊቲ ነው ለሱ። አሁንም ይሄ የቤት ብድሩን ሲጀምር በእርግጠኝነት የምናገረው ነገር ምንድን ነው፣ እንደ እህቱም ይሄንን ነገር ቶሎ እንደሚጨርስ የሚያደርገውና እንደገና ደግሞ ሌላ ታሪክ ውስጥ ገብቶ እንደማየው እርግጠኛ ነኝ። በፊት እንደነገርኳችሁ ወደ አዋጭ ከመምጣቴ በፊት የነበረኝ ህይወት በኢኮኖሚ ማነስም በተለያየም ነገር ልፋት ላይ የተሞረኮዘ ስራ ነበር የምሰራው። ከሱም ባለፈ እንደገና ደግሞ በቅጥር ላይ የተመሰረተ ስራ ነበር የምሰራው። አዋጭን ካወቅኩኝ በኋላ ግን በተሰጠኝ ስልጠና በተሰጠኝ ትምህርት የማገኘውን ገንዘብ እንዴት ማኔጅ ማድረግ እንዳለብኝ፣ እንዴት አቅጄ መንቀሳቀስ እንዳለብኝ፣ ገንዘብን እንዴት ማስተዳደር እንዳለብኝ ከአዋጭ ተምሬያለሁ። በዚህም በህይወቴ ላይ ለውጥ አምጥቻለሁ። አራት ልጆች አሉኝ። ከአራቱ ሶስቱ ተማሪዎች ናቸው። የዘጠነኛ ክፍል፣ የአስረኛ ክፍል፣ የስድስተኛ ክፍል ተማሪዎች ናቸው። የመጨረሻዋ ገና 2 ዓመት ከ6 ወሯ ነው። ቤተሰቤን አስተዳድራለሁ፣ ልጆቼን አስተምራለሁ፣ ህይወቴን በአግባቡ በስነ ስርዓት በእቅድ ተመርቼ እንድመራ አድርጎኛል አዋጭ። አዋጭ በቃ ስሙ ራሱ ይገልጸዋል። አዋጭ አዋጭ ነው። ለእኔ አዋጥቶኛል፣ ህይወቴን ቀይሮታል። ከዚህ በኋላ ያው አንድ ጊዜ ከአዋጭ ጋር የተሳሰረና ከአዋጭ ብድር አግኝቶ ህይወቱም የመሰረተ ሰው ከአዋጭ ይለያል ብዬ አልገምትም። ምክንያቱም እኔ ጓደኞች አሉኝ፣ በነገራችን ላይ እቁብ እንጥላለን፣ የቀን እቁብ አለን። እያንዳንዳችን ሁላችንም አዋጭ ላይ የተመሰረትን ነን። ሁላችንም ከአዋጭ ብድር የወሰድን፣ ከአዋጭ መኪና የገዛን፣ ከአዋጭ 2-3 ቤት የገዛን ልጆች አሉ እዛ ውስጥ። እና እርስ በርሳችን እንደጋገፋለን፣ እንመራራለን፣ እቅድ እንወስዳለን። አንዳችን የአንዳችንን ስኬት ለማየት ነው የምንጠራው። ና አዋጭ ለወደፊት ህይወቴም ትልቅ አላማ የጣልኩበት አሁን ቤት ብቻ ገዝቼ ምቀር ሳይሆን የተሻለ ደግሞ ነገር ለልጆቼ ሌላ ቁጠባ ቆጥቤ ልጆቼን ህይወቴን የምመራበት ትልቅ ተቋም ነው አዋጭ። ትራንስፖርት ዘርፍ ላይ ነው የምሰራው ብያችኋለሁ። ትራንስፖርት ዘርፍ ላይ በምሰራው ሁሉ ወሬ ይኖራል፣ መጫወት ይኖራል። እና እንዴት ወደዚህ ስራ ገባ ለሚለኝ ሰው ለሚጠይቀኝ ሰው ሁሉ ስለ አዋጭ ነው የምናገረው። ና ብዙ ሰው አስመዝግቤያለሁ አዋጭ ላይ። ከዛ በተረፈም ማስመዝገብ ብቻ ሳይሆን ብድር ለሚወስዱ ለአራት ልጆችም ዋሶኛለሁ በቁጠባዬ። ለአዲስ ተበዳሪዎች የምመክረው ነገር መጀመሪያ ከመበደራቸው በፊት ምንድን ነው ምን ለመስራት አስበዋል፣ እሱን በደንብ ማቀድ አለባቸው። ካቀዱም በኋላ የሚሰሩትን ስራ ውጤታማ ነው ወይ፣ ብዙ ልፋት የሚጠይቅ ነው ወይ፣ ወደ እዳ ውስጥ ወይም ደግሞ ብድር ወደ አለመክፈል ውስጥ የሚያስገባኝ ስራ ነው ወይ የሚለውን ነገር አጥንተው በደንብ እቅድ ይዘው እንዲበደሩ አበረታታለሁ። አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ። እኔ ውጤታማ አድርጎኛል የምለው ብድር ከመበደሬ በፊት መጀመሪያ እቅድ አቅዳለሁኝ። ይህም ብድር ለመመለስ ቤተሰቤን ለማስተዳደር ህይወቴን ለመምራት በቀን ምን ያህል መስራት አለብኝ፣ ምን ያህሉን ገንዘብ ለብድሬ፣ ምን ያህሉን ገንዘብ ለቤተሰቤ መዋል አለብኝ የሚለውን አቅጄ ሂሳብ ሰርቼ ነው የምንቀሳቀሰው። ና እኔን ስኬታማ አድርጎኛል የምለው እቅድ ማቀዴ ነው። በህይወቴ ላይ እቅድ ያለው ሰው ውጤታማ ይሆናል ብዬ አስባለሁ። ስሜ አቶ ዳዊት መስፍን እባላለሁኝ። አዋጭ አባል ነኝ። ለረጅም ጊዜ በአባልነት ውስጥ አለሁኝ። 2 ጊዜም ከማህበሩ በተለያየ ጊዜ ብድርን ወስጄ ለተለያየ አገልግሎት አውያለሁኝ። የመጀመሪያውን በሚገባ ከፍዬ ሁለተኛውንም እየከፈልኩኝ ነው ያለሁት። ኤርሚ በጣም ታታሪ፣ በጣም ተወዳጅ ነው። በጓደኝነት ረጅም ጊዜ አለን አብረን።
በመጀመሪያ ተቀጥሮ ነበር ራይዲ ሰራይ ነበርው ከዚያ በኋላ ቢያንስ አሁን ለ3 ጊዜ ተበድሯል ይሄ አራተኛው ነው የቤተሰብ ኃላፊ ነው በጣም ጠንክሮ የሚሰራ ተውት ወንድም ነው አራት ልጆች አሉት ቤቱን በትጋት የሚያስተዳድር ሰው ነው እስካሁን በወሰደባቸው ብድሮች በታማኝነት የከፈለ መክፈል ብቻ አይደለም ለዓላማ ያዋለ ከተቀጣሪ ሰራተኝነት ወጥቶ ራሱን ችሎ የራሱን መኪና ገዝቶ አሁን ደግሞ የቤት ለመግዛት የቤት ብድር ለመውሰድ ራሱን አዘጋጅቷል በዚህም ደግሞ በአዋጭ ውስጥ ያለው ተጠቃሚነት በጣም የሚያበረታታ በመሆኑ ያው እኛንም ይያበረታታናል አንደኛ እኛም እሱን ተከተለን ነው በዚህኛው እንትን ውስጥ የገባ ነው በጣም ትጉህ በጣም ታታሪ በጣም ተወዳጅ ሰው ነው በጣም ታማኝም ነው ኃላፊነት ተሰምቶት እያንዳንዱን ስራ በትጋት የሚወጣ ነው ስለዚህ በዚህኛው ባለው ነገር ላይ ለኤርሚ እኔ ሙሉ መስከር ነኝ ስንገናኝ ስለአዋጭ የምናወራው ነገር አለ አንድ ሰው ለመለወጥ የሆነ ነገር መነሻ ያስፈልጋዋል መነሻ ስንል ምንም ሰውየው ታታሪ ትጉ ሰራተኛ ቢሆንም አንድ ነገር ለመለወጥ የሆነ መነሻ ያስፈልጋዋልና ከተቀጣሪነት ተነስተው ያለውን ነገር ሰብስቦ ወደ ቁጠባ ወደ አዋጭ አስገብቶ ከዛ በኋላ ባለው ነገር ባለው መነሳሳት አንዱን ብድር ሲከፍል ሁለተኛው ለካ እንደሚቻል ይቻላል አለብን ነበርው እና ይሄኛው ነገር ነው ዛሬም እዚህ ጋር ለጠየቀው ለቤት ብድር እንድነሳሳ ያደረገው ለካ ይቻላል ለካ ከተጋን ይቻላል ለካ አዋጭ ካለ አጠገባችን ካለ ለካ ብዙ ምዕራፍ መሄድ እንችላለን ብሎ አሱ ይሄኛውን ደፍሯል እንግዲህ ይሄ ትልቅ ስኬት ነው ብዬ አስባለሁኝ ለሚቀጥለውም እንግዲህ እኛም በዚሁ በሱ መስመር እንሄዳለን ብዬ አምናለሁኝ ቢሻሻል ብዬ የምለው ነገር አሁን ለጊዜው እኔ እንደ ህጻጽ ያየሁት ነገር ምንም ነገር የለም ጥሩ ጎን ነው አሁን በኔ ሌሎች የህብረት ስራ ማህበር አባላቱ ምን እንደገጠማቸው አላቅም እኔ ግን እስካሁን ድረስ ባለኝ የ7 አመት ሂደት ውስጥ ካዋጭ ፈልጌ ያጣሁት ነገር ጠይቄ ተከለከልኩት ነገር ወይም ደግሞ ይደረሰብኝ በደል የለም እንደውም አዋጭ ለኔ መከታ ነው የሆነኝ ከውድቀት ነው ያነሳኝና ይሄ ቢሻሻል ይሄ ቢደረግ የምለው ነገር እስካሁን ድረስ የተመለከትኩት ነገር የለም በመጀመሪያ እህቴን ካንቾ ዲያ መሳፍንትን ላመሰግናት ወዳለሁ እሷ ናት ወደዚህ ተቋም ያመጣችኝ ወደዚህ ተቋም ከመጣሁኝ በኋላ ጓደኞቼ አማሃ ማረ በዚህ ባዋጭ ውስጥ ከኔም በፊት የረዘመ ልምድ ያለው ልጅ ነው እንዴት መበደር እንዳለብኝ የተበደርኩትን እንዴት አርግ ያላማ ላይ እንዳውል የሚመክረኝ ከጎን የሆነ የሚያበረታታኝ ልጅ ነው ጓደኞቼ በዙሪያ ያላችሁ ጓደኞቼ ቤተሰቦቼ የልጆቼ እናት ስለምታደርጉልኝ ድጋፍ ስለምታበረታቱኝ ሁላችሁንም አመሰግናለሁ አዋጭ ሁላችን የሚያደርሰን መንገድ ህልሞ የሚፈታ አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ